እንዴት አመሻችሁ? The main event is here. አህ ወንዶች ብዙ ናችሁ። እስቲ አንዳንድ ልብስ አውልቁ። So many familiar faces. እንዴት አመሻችሁ? How was it? ዛሬ ስለ በግሩፕ መክፈል ምናምን ብዙ ሰምታችኋል right? I'm going to start with ጉቦ ስንት እንደሆነ ታውቃላችሁ? ጉቦ ስንት ነው? ለፓርኪንግ 10 ብር ሲሰጡ ይገላምጣችኋል። ለመመዝገብ የሆነ ያህል ብር የከፈላችሁ ለማስቀደም 20-50 ብር ሲሰጧቸው ይገላምጧችኋል right? ጉቦ is like a body count. ባትሰጡ ይመከራል። ባትነካኩ ይመከራል። ከሰጣችሁ አይቀር ግን በደንብ ብትሰጡ ይሻላል። ቺፕቺፕን እናመሰግናለን። ጸላተ ባላለሁ እንኳን ደህና መጣችሁ። በጣም ሲንግል ነኝ። እጅግ በጣም ሲንግል ነኝ። ሲንግል ስትሆኑ ምልክቶች አሉት። ያስታውቃል። You stop taking care of yourself. So ያናገራችሁ ሰው ለመጥራት ስሞክሩ ጃሉት። የደስታ ቦታ ስትሄዱ መደሰት ያቀታቸዋል። A friend of mine እና እኔ ሰርግ ቤት ሄደን recently ያ ሁሉም ሰው ያገባ ነው። Right? ሰርግ ቤት ሄደን ለገንዘቡ ብላ አርግዛኮ ነው ተጋባው እንጂ ለዚህ እንደዚህ ተጣድፎ ይሄን ያህል ደግሶ ሊያገባት አይችልም። አይተሻታል ልብሷን ነው ምን እንደምትመስል ያት። Everybody starts comparing themselves to the bride. ደስተኛ መሆን አትችሉም when you're single. It shows. When you're single, you stop giving a fuck about other people and not እንደፈለጋችሁ ብቻ መሆን ትጀምራላችሁ. You don't care. When you're single, ጎረቤቶቻችሁ ራሱ አቬለብል እንደሆናችሁ ያውቃሉ። ቡና ይጠሯቸዋል። ጎረቤት እጄ ቡና እየጠጣን they started talking about a relationship ባል ምናምን መወራጀም። ሴት ከሆናችሁ በቃ ከሆነ እድሜ በኋላ ስለወንድ ነው የሚወራው። Everywhere you go, do you have a man? አግብተሻ መቼ ነው የምታገቢው? Like I have nothing. ማንን ነው ማገባው? So እያወራን when you're single ደሞ የሆነ desperation kick in እስከሚያደርግ ስታንዳርድ አላችሁ። So you start talking like you're like you have some value in the world. ዞር ብላችሁ ምን አይነት ወንድ ነው የሚመች ስትባሉ ያው ሁሉንም ጊዜውን የሚሰጠኝ ለኔ ብቻ አይን ያለው የሷ ዓለም ፀሐይ እኔ የሆንኩ ችግር የሚፈታ በቃ ብዙ ነገር ትላላችሁ። ኮንፊደንስ አላችሁ ያኔ እዛ ያው ኤክሶቻችሁን ታያላችሁ። ኢንጂነር እኔም እንደዚህ ስታንዳርዶችን እየገለጽኩ ለጎረቤታችን ስፒሪቹዋል ወንድ ይመችሻል አለች። ሹር አይ ሃቭንት ትራይድ ዳት ዋን የት ብዬ ተከትያት ሄድኩኝ። ሶ ሺ ቶክ ሚ ሰምዌር ቤቱ ቤቱ ስንሄድ ሰልፍ ያገር ሰልፍ ይሄ ሰውዬ ተፈላጊ ነው አልኩ። አይ ዲዘርቭ ናቲንግ ለስ የሚፈለግ ሰው ነው የሚመቸኝ። ሄድኩኝ ሰልፉ ያው እንደማንኛውም ሰልፍ ተንቀሳቀሰና ገባ። ውስጥ ስንደርስ ይሰማል። ኢትስ ኖት አ ፕራይቬት ኮንቨርሴሽን አፓረንትሊ ጠንቋይ ቤት ሁሉ ነገር ይሰማል። እና ከኔ በፊት ያሉ ሰዎች መግባት ጀመሩ። በርሶ መጀን አባቴ ይባላል ሰማላችሁ።
She goes, "ሁለት አመት ሆነኝ እኔ ብዙ አመት ሆነኛል bitch." ሁለት አመት ሆነኝ በተመረኩበት ነገር ስራ ማግኘት አልቻልኩም. That's not what we're here for. ከዛ ታሪኳን ማውራት ጀመረች. ያው ሰደብ ሰደብ አርጓት እያለቀሰች መውጣት ጀመረች. አይ አጠር ያለ ልጅ መጣ ገባ. በርሶ መጀና አባቴ ምን ሆነ ነው አንተ ደሞ? ኢንጂነር ነኝ. በስራ ስራ ፈልጋለሁ. በሱ ቢሆን እኔ ራሴ ስራ አላገኝም ብሎ ሰው ያስወጣ. ከዛ ይደርሱ ይለ እኔም ተራ ይደርሶ ከሴትዮዋ ጋር ገባን. ሳ ቀድማኝ በርሶ መጀና አባቴ ብላ ጎንበስ አለች. እኔ ምን የሞኝ ነው በርሶ መጀን ዳዲ አልኩኝ. I know this somewhere. We've said this. So ጠንቋይ ቤት ስትሄዱ ሰውየው ትንሽ ሮስት ያረጋቸዋል እንደሚያቃቹ ለማሳወቅ. እንባጎ ነበስኩበት. አንቺ ቅንዝረኛ አይነ ዘማ ምናምን ያለ ገባል. Dirty talk. አሁን ታምባቴ ካጎነበስኩበት አይኔን ገለጥ አድርጌ ሳየው ጭስ አለ. በጣም ብዙ አፍንጫ ያለው ጀበና አለ. ታይም አልኩኝ. he's dramatic. ቀናብዬ ሳየው ሲያምር. my god ሲያምር. ጸጉሩ ረጅም ነው. አይኑ የተኳለ ነው. ኩል ወንድ ላይ እንደዚህ ያምራ? ዳያ በጣም ነው የሚያምረው. ሳይ ይሄ ቆንጆ ሰውዬ ችግሬን ይፈታል. obviously ቅንዝረኛ ካለ he knows why i'm here. so ችግሬን ሶልቭ ያረጋል ብዬ ስጠብቀው ጀለስ. ትንሽ አመት ይቆያል. ይደምጥ ከዛ እስከ ትንሽ ሳምንት በቃ ተስፋ ይሰማቸዋል. ይሁን ነው የታይም ሊሚት ሲሰጣችሁ ተስፋ ይሰማቸዋል. ትንሽ አመት ይቆያል ከዛ ትለምጃለሽ አለ. this motherfucker. ጠንቋይ ዴት ስታደርጉ ያ በቃ አይ ሰክሲድድ ማ look at me. of course i did. so ጠንቋይ ዴት ስታደርጉ በጣም የሚያበሳጭ ነገር ምን እንደሆነ ልንገራችሁ. ያው ጊዜውን ይሰጠኛል. የሱ ዓለም ፀሐይ ነኝ. ግን የሱ ዓለም ፀሐይ የሆኑ ብዙ አሉ. it's a very competitive environment. ሁላችንም ጆሮ ጠቢ ነን. of course i'm best. take your time. so የሁሉንም ሰው ችግር ይፈታል. ሁሉንም ሰው ያስደስታል. right አንድ ኢንጂነር እና ያው እስከዛሬ ዴት ያረኳቸውን ኢንጂነሮች እና ይሄን ጠንቋይ ግን ሰው ሚለየው ስራ አጥ እንደሆነ አያቅም. this man ስራ አጥ እንደሆነ አያቅም. He takes my money. I go to him every time and I have to be on top. Look at me. I cannot be on top. I need to figure this shit out. So, ከሁለት አመት በኋላ ለመንኩት. So it got me thinking. and ጠንቋይ ምናምን በየሳሰብ it got me thinking. የጠንቋይ ተቃራኒ ምን ሊሆን ይችላል ማለት ይሄም አኮራም ጠንቋይም ጠብሽ ጠንቋይ ጠበስኩ በያልኮራውበትም right የጠንቋይ ተቃራኒ ምን ሊሆን ይችላል በየ of course ሌላኛው ችግራችንን ምንፈታበት መንገድ አስትሮሎጂ ነው. right ወደ አስትሮሎጂ ስዞር የሆነ ሰውዬ ይመጣ ስክሮል ያረኩ. he came and ረጅም አይ ሚን he's not that good looking and like yeah ጥቁር ተስፋ ይሰጣል. you know what they say. ና ደንደን ያለ ሰው ይመጣና
ቨርጎ ሙንና ጀሚናይ ሰን ካለሽ ማይ ኩዊን በጣም ትጨነቂያለሽ አለኝ። ፋክ ጠንቋይ ይሻል ነበር። እኔ ጠንቋዩና ኢንጂነሮቹ ኤክሶቼ በሙሉ ለአምስት ሆነን ቺፕ ቺፕ ላይ ሽንኩርት እየገዛን ነው። ቴንክ ዩ ፎር ካሚንግ ቱናይት።